ሰሞኑን የአፕል ኢቨንት ነበር ሁላችሁም እንዳያችሁትና በሚገርም ሁኔታ የበፊቶቹን ቃጣጥረን ሳንጨርስ አዲስ መጥቷልና ለረጅም ጊዜ አስቀምጫት የነበረች አይፓድ አለች። እስቲ አንቦክሲንግ ዋን ዛሬ እናያለን ማለት ነው። ገና አልከፈትኳትም። ኢትስ ጄነሬሽን 9 አይፓድ ነው። ብዙዎቻችሁ ይሄንን የምትፈልጉት ለጌሚንግ እንደሆነ አውቃለሁ። ሰው ኢንትረስቱ ካላችሁ ያው ማዘዝም ትችላላችሁ። let's see ምን እንደሚመጣ ምክንያቱም አፕልን በተመለከተ ብዙ ውዝግብ አለ እንደምታውቁት እና ውዝግቦቹ what actually comes in the box ምክንያቱም አንዴ ቻርጀር ይቀንሳሉ አንዴ ጨምሩበታል እንዴት ነው ነገር የሚለውን ዛሬ እናያለን። ይሄንኛው ጄነሬሽን ላይ what comes in the box እናያለን። so oh by the way this is Wi-Fi version only cellular ነው ባሁን ጊዜ ማንኛውም ጊዜ ስልካችን ሆትስፖት ማድረግ ስለምንችል ዋይፋይም more accessible ስለሆነ ይሄን ያህል ዲል ብሬከር አይደለምና just extra ገንዘብ ማውጣት ነው። 64 GB version ነው ይሄ። let me know what you guys think የግድ ሴሉላር አሁንም አስፈላጊ ነው ወይ ኮሜንት ሴክሽን ውስጥ አሳውቁኝ። እንደገና ደግሞ የትኛው አይፓድ ነው እናንተ ብትመርጡ የምትመርጡት የትኛውን ነው? አይ ዋና ነው የእናንተ ሐሳብ በሰማ ደስ ይለኛል። ይሄ ካርቶን አይከፈትም እንዴ? አይ አፕል unboxing experience ሁሌ የአፕል እኔ ኢንትረስቲንግ ነው ያለኝ። አንዳንድ ጊዜ ባዶ ካርቶን like literally ካርቶን በማያስፈልገው አይነት ሁኔታ ካርቶን ያደርጉበታል። so ልክ እንደከፈታችሁት ቀጥታ አይፓድ ዋን ነው የምታገኙት። ይሄንኛው አይፓድ by the way በጣም ተፈላጊ የሆነ የመጣ ያለው አሁን ታች አይዲ ያለው የመጨረሻው አይፓድ ነው የሚሆነው። ይሄ ከዚህ በኋላ ፌስ አንሎክ ብቻ ነው የሚኖረው። so deal breaker ነው ለአንዳንድ ሰው they want that ወረቀትን እንደመላጥ ከአዲስ ቴክኖሎጂ ላይ የመሰለ ደስ የሚል ስሜት አለን። so pretty standard iPad ያያችሁት ነው። shiny screen lightning connector አለ እዚህ ጋር እንደምታዩት። so we got the lightning connector on the side we have docking sockets ከላይ we have an earphone jack እነዚህ ነገሮች እኮ በጣም ሬር እየሆኑ እየመጡ ነው የአፕል ፕሮዳክቶች ላይ በተለይ we got the power button and volume rocker አለ and yeah this is the touch ID button and we got a camera here and camera on the back so pretty standard. so let's put this aside ካርቶን ውስጥ ሌላ ምን እንደሚመጣ እኔ ፈጠን ያለ አንቦክሲንግ ነው የሚሆነው። ላይክን መንካት አትርሱ። አዲስ ከሆናችሁ ለቻናሉ ደግሞ ሰብስክራይብ አድርጉ። do they still give us the stickers እንዴ? ይሄ ዶክዩሜንቴሽን ነው። so we've got manual አለ as if anybody doesn't know how to use an Apple product these days. yes ስቲከር አሁንም ይሰጣሉ። እነዚህ ከአይፖድ ጋር በፊት ነበረ ሁሌ ሰው በጉጉት የሚጠብቀው መኪናቸው ላይ ከኋላ ይለጥፉ ነበር ለሌባ ይሄን ነገር መኪና ውስጥ አለ ከዘረፍክ አይቀር እዚህ ፓርኪንግ ሎት ውስጥ ካሉት መኪኖች ይሄንኛውን ዝረፍ አይነት ነገር መስሎ ስለሚታየኝ and I don't believe it there's actually not only there's a charging brick and there's also a cable. apple ሳይበላሹ this is what it looked like. amazing. anything else in the box? no, that's about it. so I'm pretty sure ብዙዎቻችሁ ገና ተምኔሉን ክሊክ ስታደርጉ PUBG ስንት FPS ነው ምናምን ብላችሁ ያሰባችሁ ስለነበረ do you want me to do a PUBG hand cam test ትፈልጋላችሁ? ስንት FPS እንደሚሄድ ለማየት ከሆነ ኮሜንት ሴክሽን ውስጥ ንገሩኝ። cellular ያስፈልጋል ወይ iPad ስንገዛ these days እሱንም ማወቅ ፈልጋለሁ። don't forget to like, comment, subscribe እና ለጀለሶቻችሁ ሼር ብታረጉ ደስ ይለኛል። እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ።